የእግዚአብሔር ሰላም ለእናንተ ይሁን። የጌታ ወገኖች እንዴት ናችሁ? ሰላም ናችሁ? ዛሬ የምናየው የእግዚአብሔር ሐሳብ ወንጌል ወይስ ወንጀል የሚል ነው። ቬሪ ሲሪየስ ነው። ወንጌል ወይስ ወንጀል? መነሻችን የሆነው ሁለተኛ ቆሮንቶስ አምስተኛው ምዕራፍ ከቁጥር 18 እስከ ቁጥር 21 ይሆናል። ሐዋርያ ጳውሎስ በዚህ ላይ የተናገረው ቃል ይሄ ይመስላል። እኛ የእግዚአብሔር ጽድቅ ተብለን እንጠራ ዘንድ አንድ ልጁ እና ኃጢአት ያላወቀ ያልነበረው ስለኛ ኃጢአት አደረገው ካለ በኋላ እግዚአብሔር ይላል። እያችሁ፣ እግዚአብሔር ለዓለም ከሱ ጋር እርቅ ሊፈጽም ሲል ወይም የሰው ልጆች ከሱ ጋር ለማስታረቅ ሲል ልጁን ወደ ዓለም ላከውና ከሱ ጋር ዓለምን ሲያርቃት በልጁ ውስጥ ነበር። ኃጢአትም ይቅር አለላቸው ሳይሆን አልያዛላቸውም፣ ኃጢአታቸውም አልያዘውም ይላል። እዚህ ቦታ ላይ በጣም ከተናገረ በኋላ እኛ ደግሞ የእርቅ ቃል የሰላም ቃል በእኛ አኖረ፣ ብዙዎች ወደ እሱ እንስብ ወይ እንጠራ ዘንድ። እዚህ ላይ አምስት ቁም ነገሮች እናገራለሁ፣ መያዝ ይገባናል። ቬሪ ሲሪየስ። ወንጌል ወይስ ወንጀል የምን ነው ይሄ? ወንጌል ማለት የምስራች ሲሆን፣ ወንጀል ማለት ፍርድ ማወጅ ነው ወይ ለሰው መክሰስ ነው። እግዚአብሔር እየተናገረ ያለው አምስት ነገር እናገርና ወደ እኛ እመጣለሁ። ቁጥር አንድ የተናገረው እግዚአብሔር ራሱ ኃጢአት ያላወቀው ያላደረገው ምንም የሌለው ያልተገኘለት ልጁ መስቀል ላይ ኃጢአት ነህ ብለ ጠረቀው። ሁለተኛ ለምን ሲባል እሱ ኃጢአት ሲሆን የእሱ ጽድቅ ወደ እኛ ይገባና እኛ የተቀበልነው የእግዚአብሔር ጽድቅ ተብለን እንድንጠራ ተባለ። ስለዚህ ኤክስቼንጅ ተፈጸመ፣ ተለዋወጠን ማለት ነው። ቁጥር ሶስት ለዓለም ወይ የሰው ልጆች ከእግዚአብሔር ጋር ጥል የጀመሩ በአዳም ምክንያት ራሳቸው ሆኖ እርቅ የጠየቀ ግን እሱ ነበር ይላል። እርቅ ጠያቂ እሱ ነበር። አራተኛው እርቅ ስጠይቅ ራሱ መቆጣ ስላለበት ለኃጢአት እርቅ ሲጠይቅ ራሱ ላደረጉት የፈጸሙት ነገር ሰው ልጆች ግን ቅጣት ስለሚያስፈልጋቸው ቅጣት ሁሉ በልጁ አስቀመጠዋል። አራተኛው በልጁ አስቀመጠዋል። አምስተኛው ምን አለ መስላችሁ? ልክ እሱ ለዓለም ሊታረቅ ሲል እርቅ ሊፈጽም ሲል በልጁ እንዳስቀመጠው ልክ አምስተኛው እኛ ደግሞ ለሰው ልጆች ሆኑ ወደ እነሱ እንድናመጣቸው ወደ እግዚአብሔር እናቀርባቸው የእርቅ ቃል የሰላም ቃል አስቀምጦ ላከን። ታርቃቸዋል እግዚአብሔር ብላችሁ ንገሩ፣ ኑ ታረቁኝ ብላችሁ ንገሩልኝ ብሎ ላከናል። በጣም ይገርም ነው፣ በጣም ይገርም። ዛሬ አንድ ምስጢር ልነግራችሁ። ሲካ ኃጢአታቸው አልያዘላቸውም የሚል ከአምስቱ አንድ አለች። ታዲያ የኛ ኃጢአትና የአዳም ኃጢአት ካልተያዘ የት ነበር የተደረገ? ለምን እግዚአብሔር ቀጣው ሲላችሁ ስንል እግዚአብሔር ለኛ ኃጢአት ቤት አስቀምጦ በልጁ አስቀምጦ ለልጁ ቀጣው ለልጁ ኮነነው ነው የሚለው ሮሜ 8 2 እና 3 በዚህ ምዕራፍም ሁለተኛ ቆሮንቶስ 5 ከ18 እስከ 20 አይገርማችሁ? ታዲያ አሁን እኛ ለሰው ልጆች እየነገርናቸው ያለን ወንጌል ነው ወይስ ወንጀል? ታርቃቸዋል፣ እግዚአብሔር ይቅር ብለዋል፣ ኃጢአታችሁ ተሰርየዋል፣ ከእንግዲህ ወዲህ አይታሰብም የሚል መልእክት ነው ምናስተላልፈው ወይስ ትሞታላችሁ ትፈረዳላችሁ ወየላችሁ የሚል መልእክት ነው እየተናገር ነው ያለነው? ወንጌል ነው ወይስ ወንጀል? አንዳንዱ የሚናገረው በጣም ይገርመኛል። ከእግዚአብሔር ሐሳብ በጣም የራቀ ሆኖ ቅናት ግን ይመስላል። ትፈረዳላችሁ፣ ትኮነናላችሁ፣ በኃጢአታችሁ ትሞታላችሁ። አንዳንድ ቨርሶች ከመጽሐፍ ቅዱስ አምጦ ኮንቴክስት ያልያዘ ላይና ታች ያላየው ወዲያው ነው የሚለቀው። እንዴት ግን እንፈርዳለን? ማለት ያለብን ዛሬ በስትሬት ትወጣላችሁ። አባት አለ፣ እናት፣ ወንድም፣ እህት አለ፣ ወገኖች አሉ። ያላወቃችሁ ሰዎች በስትሬት ድራግ ዲለርስ አሉ፣ ፕሮስቲዩት አሉ፣ ማመንዝሮች አሉ፣ የክፉ ሰዎች አሉ። አንድ ነገር ልበላችሁ፣ አንድ ሚስጥር ልነግራችሁ። ዘማዊ ዝሙት አይደለም ወደ ገሃነም የሚያስገባው፣ ሌባው ሌብነቱ አይደለም የሚያስገባው፣ ሲጋራ የሚጠጣ ሲጋራ መጠጡት አይደለም የሚያስገባው፣ እንደሱ አይደለም። ወንጌል ዮሐንስ 16 ቁጥር 8 መጽሐፍ ሲናገር መንፈስ ቅዱስ ሲመጣ ለዓለም ስለ ኃጢአቷ፣ ስለ ጽድቅ፣ ስለ ፍርድ ምን ያደርጋታል? ይነግራታል አለ። ስለ ኃጢአቷም ይነግራት በልጁ ስላላመነች ሰው ገሃነም የሚያስገባው በልጁ ስላላመነው። ታዲያ እነ ዝሙት እነ መግደል ጽድቅ እያልክና አይደለም፣ ኮንሲኩዌንስ ነው። አንድ ቁስል በጣም ከተመታ
በአካባቢው ያለ እያንዳንድ ምግብ ሊሆን ይችላል፣ ደም ሊሆን ይችላል፣ እብጠት ሳይንስ እንትን ሲኮንስኩንስ የሚከተሉ ነገር ናቸው። ዶክተሩ እነዚህ ምግብ፣ ደም ወይም ደግሞ እብጠት እሱ አይፈውሰውም። ዶክተሩ እኮ እሱ ጋር ይናገር። ትክክለኛ ዶክተር እሱ ጋር ትሪት አያደርግም። የሀበሻ ዶክተር ምናልባት እዛ ጋር ሊኖር ይችላል። የሀበሻ ስላችሁ የግል ሕክምና ያላቸው ሰዎች አልተማሩ። ዶክተሩ ግን መርፌ የሚወጋ መድኃኒት ሰጠ ለዋናው ለመርዙ ያልተለያየች በቁስል በእብጠት የተሸፈነች አለች። እሷ ነው የሚመታ የምትውጣት መኪኒና መርፌም እሷ ነው። እሷ ከተፈወሰች ሌላ ይደርቃል። የሰው ልጅ ጠንቁ ልጁ ያለመቀበሉ ነው። የሰው ልጅ ጠንቁ የመስቀል ስራ አሜን ያለ ማለት በስራው ላይ መደገፉ ነው። ይሄ ነው ታዲያ መናገር ያለብን እኛ። ኮንሲኩዌንሱ ሳይሆን እነ ምግል እነ ደም እነ አብጠዋል። ወይኔ ወይኔ አበጠ ወይኔ ወይኔ እንደ ሀበሻ ልጅ እንደሱ ማለት አስተዳደጋችን እኮ ነው። ወይኔ አበጠ ወየውል ሳይሆን ቁስሉ ላይ ፎካስ ማድረግ ነው። ልጁ መንገድ ነው። ልጁ ስንነግራቸው በፍቅር እኔ እንደናንተ ነበርኩ፣ ህይወቴ እንደዚህ ነበር፣ አሁን ተስተካከለ፣ እግዚአብሔር ደረሰልኝ። ያፈቅራቸዋል፣ ይወዳቸዋል። ኑ ወደሱ። እዛው መጽሐፍ ላይ ምን ይላል ታውቃላችሁ? የሰላም ቃል በእኛ አስቀመጠ ነው። የፍርድ ቃል አይደለም፣ የእርቅ ቃል በእኛ አስቀመጠ ነው። የምንነግራቸው ነገር ተጠንቀቁ፣ እንደናንተ ነበርኩ፣ ለእኔ ረዳኝ። ይረዳቸው አስትሏችሁ እንዴት ይደሰታሉ መስላችሁ? ጆሯቸው ነው የሚሰጧቸው። ወዲያው ግን አንድ የሆነ ፐርፌክት ሰው ሆነ፣ አንድ የሆነ ስታመናፍስ የሆነ ነገር ሆነ፣ የሆነ እንዳለ ሆነ አክት ስታደርግ ግን ሊገድሉ ይችላሉ። በወንጌል ተገድያለሁ እንዳትለኝ ገዛ የስ ዩ አር ጃጂንግ ዘም እየፈረድኳቸው ነው። በጣም የተለየ ሰው ስለሆንክ በነገራችን ላይ ማነን ማነን አይ ቲንክ ሶ ዊ ኖው አወር ሰልፍ ቬሪ ዌል። ስለ ራሳችን ምንም አያስበስ፣ ህልናችን ይመሰክረዋል። እንደኛ መውጣት ትላላችሁ በልዋቸው። እንደኛ እግዚአብሔር መሐሪ ነው፣ ኑ ይጠራችኋል በላቸው። ይሄ ነገር ልነግራችሁ ሉቃስ 15 ከ11 እስከ 32 ትዝ ይላችኋል ወገኖች። ያ ልጅ ከልጁ ጠፋ፣ ከአባቱ ጠፋ። በነገራችን ላይ ከቤተ ክርስቲያን የጠፋ ሰው አድርገው ነው የሚሰብኩት፣ አይገባኝም። በነገራችን ላይ እዛ ጋር ሉቃስ 15 ቁጥር 1 ይሄ ቃል ያወጣው ከኃጢአተኞች እንዴት ትበላለህ ነው ያለው። እኔ አላቸው ሶስት ምሳሌ ልነግራችሁ። አንድ እኮ እረኛ 99 ትቶ አንድ ለመፈለግ ነው የሚሄደው አላቸው። አንድ ምሳሌ። ሁለተኛ በቤት የጠፋች ድሪም እኮ ትፈልጋታለህ አለች አለው። ሶስተኛ ደግሞ አንድ አባት ሁለት ልጅ ነበረው ነው ያለው። አንዱ ቤት ተቀመጠ፣ አንዱ ሄደ ነው ያለው። ስለዚህ ያ የጠፋው የአዳም ልጅ ነው፣ የሰው ዘር ነው። ሲመጣ እንዴት አድርገው ተቀበለ? ንብረት ወሰድ፣ ገንዘብ ኮስ ወይል አላ። እንደሱ አይደለም የእግዚአብሔር ባህሪ ያሳይ። እየሮጠ ነው የሮጠው፣ ልጅ አይደለም አባቱ ነው። ኦ ማይ ሎርድ። እግዚአብሔር ፓስተር አይደለም፣ ሰባኪ አይደለም፣ አስተማሪ አይደለም፣ ታውቃቸው ፈራጆች አገልጋይ አይደለም። አንዳንድ ሰማይ እግዚአብሔር እየተቆጣ ስለመቸው ዝም ብሎ ይቆጣሉ። ዝም ብሎ ከሚስት ተጣልቶ መጥቶ መድረክ ላይ ይቆጣል። ሰው ደግሞ እግዚአብሔር የተቆጣ ይመስለዋል፣ ሚስቱን ያስቆጣቸው። ዝም ብሎ ኢኮኖሚ ጎድሎ ከቸር ተጣልቶ ዝም ብሎ ቁጣ ይሰብክልሃል። በየትኛው ሙድ ሰው አያውቀው። እግዚአብሔር ፍቅር ነው ወገኖች። ስለዚህ እየሮጠ ሄዶ አቀፈው። አንድ ቁጥር ሁለት ቀለቤት ቀይሩለት አለ። ቁጥር ሶስት ምግብ ስሩለት አለ። ዛሬ እኮ የደስታ ቀን ነው አለ። ልብሱን ቀይርለት አለ። ሶስት ነገር አራት ነገር። የሚገርመው ነገር ልነግራችሁ፣ እንደሱ እንዳንሆን እፈራለሁ። እዛ ቤት የተቀመጠ ልጅ አይታችኋል? አቆራረ በጣም አቆራረ። ለምን ሲባል ለእኔ ታዲያ እንደሱ ለምን አላደረግን? አያችሁ፣ ረጅም በቤተክርስቲያን የቆዩ ሰዎች አደገኞች ናቸው። ናት ኦውል ሁሉም ሳይሆን የጽድቅ ነገር አልገባቸውም። በራሳቸው በሚያገለግሉት በሚሮጡት በሚያደርጉት ይመካሉ። ማርታም እንደሱ ነው ያለች አይደል? ባለፈው ያየነው ለማርያም ለምን አትደግፍኝ አታስነሳት? በስራ በቃ በተግባር ነው ወይ ቶ አለው። ሞቶ ነበር ተገኝተዋል፣ ጠፍቶ ነበር ተገኝተዋል፣ ሞቶ ነበር ተነስተዋል። ቶ ልጅ ኢንጆይ ያደርገዋል። እንደዚህ ይላል ዕብራውያን 8 ከሰባ እስከ 8 እኔ አሁን ምገባው ኪዳን እንደ ቡሊ ኪዳን አይደለም። ከእናንተ ጋር የሚገባው ኪዳን ነቅፍ ያለው የቡሊ ኪዳን፣ አዲስ ኪዳን ይገባለሁ። ከህዝብ የሚገባው ቃል ግን አለ እንደ ሙሴ በጽላት የተጻፈ ህግ ሳይሆን በልባቸው ትእዛዝ እኔ ጽፋለሁ፣ በሀሳቤ እኔ አመላልሳቸዋለሁ ካለ በኋላ ኃጢአታቸው አላስታውሰውም ይላቸዋል። ለዚህኛው ጅስ አንደኛ ዮሐንስ 2:12 ኤፌሶን 1:7ና ቆሎሴ 1:20 ያዩት እግዚአብሔር ሰማይና ምድር ከእሱ ጋር ሲያስታርቅ ኃጢአታቸው አላዘላቸውም። ያለፈ ኃጢአት ያለም የሚመጣም ይቅርት ብለዋል እኮ ኢየሱስ። ያልከፈለው ዋጋ ያለ ደስ ይበላቸው፣ ደስ ይበላቸው። እኔም ለውስጥ ብሎ አባት አመሰግናለሁ፣ ነፃ ሆኛለሁ፣ ድኛለሁ፣ ክስ በእኔ ላይ አይሰራም በጌታ በኢየሱስ። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት
ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስተዋውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።